ሀይ፣ እንዴት ነሽ? አይዞሽ፣ ለከፋ አይደለም። አግብቻለሁ። እና ታዲያ የምንፈልገ ነው? አንድ ነገር ልጠይቅሽ ነበር። እና ምን ይሁን? አክቹዋሊ አንቺን ሳይሆን እናትና አባትሽን ነበር የፈለጉት። አረ ለምን ብለህ? አንቺን የመሰለሽ ቆንጆ የፈጠሩበትን ወይም የሰሩበትን ጥበብም ከሆነ ከና አዘገጃጀቱ እንዲነግሩኝ ነበረ። በጣም ሞዛዛ ነክ እባክህ። ይቅርታ እንዴ፣ አንድ ጊዜ ላናግርሽ። በጣም ደክሞኛል፣ በእናትህ እንዳትሟዘዝብኝ። አቤት። ማለት ምን ፈለክ? እኔ እንኳን አንቺ እንደዚህ አምረሽና ጽድት ብለሽ። እኔ ሰለቸኝ ይሄ ነገር ነው። በእናትህ ምኑ? ያው ምን አዲስ ነገር አለው? ሁሉም ሰው የሚነግረኝን ነው እየደገምክልኝ ያለኸው። እኔ እንኳን እንደሱ ማለት ያልነበር፣ ቅድም ከኋላሽ ነበርኩ። የተጠቀምሽበትን ላስቲክ መንገድ ላይ ስትይው አንቺን ከመሰለሽ ልጅ አይጠበቅም። የቆሻሻ ማጠራቀሚያው እኮ ከጎንሽ ነበር። ለማንኛውም ለራስሽ ንጽህና እንደምትጨነቂ በጥቂትም ቢሆን ለከተማችን እንድታስቢ ለማስታወስ ነበር። ምን ችግር አለው ታዲያ? እሱን አንተ እንደለመድከው ከኋላ እየተከተልክ ትለቅመዋለህ። ስራውን ለሰሪው አይደለም የሚባለው? ደህና ዋልሽ። ሀይ። ለኢንተርቪው ነው የመጣሽው? ይቅርታ፣ እዚህ ምሳሌ ከሆነ ሽንት ቤቱ የቱ ጋ ነው? ውይ፣ እኔ እንጃ አላውቀውም። አዎ፣ እዚህ ምሳሌ ጽዳት መስለሽ ነው። ይቅርታ ካጠፋው። አይ፣ አንሰራም። እግዜር ከፈቀደ ግን በቅርቡ እቀላቀላቸዋለሁ። በምንነት ይሆን? እኔ ለሴልስነት ተጠርቼ ነው የመጣሁት። ማለቴ አልፌ ማለቴ ነው። ኦ አንድነና። አቤት። ማለቴ ለኢንተርቪው ተጠርቼ ነው የመጣሁት። ማ አንቺ? ተሳስተሽ እንዳይሆን። እረ አልተሳሳትኩም። መቼም መስፈርት ያላቸው ይመስለኛል። ማለቴ በዚህ ቁመናና መልክ ትንሽ አይከብድም? ካጠፋው ይቅርታ። አይ አላጠፋሽም። ይገርምሻል፣ ፕሮዳክት እና አዲስ ምርት አስተዋውቆ መሸጥ ምናምን በጣም የልጅነት ምኞቴ ነበር። ደግሞም ይሳካልኛል። ምኞትሽ ባልከፋ። ግን ምኞት አይከለከልም። እሺ፣ ደግ አደረግሽ። በጣም ጥሩ ነው ያደረግሽው። ያው መጥቻለሁ ለኢንተርቪው። አዎ። ኦኬ ኦኬ። እሺ። ጤና ይስጥልኝ ፋሲካ። አዎ። እንዴት ነሽ? አረፍ በይ። እሺ እሺ። ኦኬ። ሲቪሽን አይተነዋል። በጣም ጥሩ ነው። የትምህርት ደረጃሽም የስራ ልምድሽም አድንቀነዋል። ግን ምን የተለየ ነገር ለድርጅታችን እንዲሁም ለአዲሱ ምርታችን ለመጨመር አስበሻል? እንዴት ዋላችሁ? ጀምራችሁ ነበር እንዴ? በጣም ይቅርታ። በነገራችን ላይ ግድ የለም፣ እሱ ይቆይና ከቆማችሁበት ጀምሩ። መጀመሪያ እኔም ስለሰጣችሁኝ እድል በጣም አመሰግናለሁ። ድርጅታችሁን ከዚህ በፊትም አውቀው ነበረ። ይህንን ኢንተርቪው እና ውድድር ለመቀላቀል ካሰብኩ ጀምሮ ደግሞ በይበልጥ ስለእናንተ በደንብ ማንበብ፣ ሰዎችን መጠየቅ፣ ምርቶቻችሁን ቼክ ማድረግ ጀመርኩ። አዎ፣ በጣም ደስ ይላል። እስኪ አንድ ጊዜ ሲቪዋን አቀበለኝ። እሺ። ስትሰልይኝ ነበራ? ከዚህ ምርት በፊት በአዲስ አስተሻሸጊያ ያወጣችሁትን መጠጥ አውቀው ነበረ።
እጠቀምም ነበር። ኦ በጣም ጥሩ። ታዲያ እንዴት አገኘሽው? የምሰራው በአንድ ሱፐርማርኬት ውስጥ ነበርና እንደዛ አስተሻሸጉ አምሮበት ሲታይ ያልተደሰተ ከስተመር አልነበረ። በዛ ላይ የለቀቃችሁት ማስታወቂያ በጣም ቆንጆ ስለነበረ ከስተመር ወደውት መግዛት ጀምሮ። ግን እኮ እንዳጀማመሩ አይደለም፣ በኋላ ሽያጩ በጣም ቀንሷል። ገምቼ ነበር። እንዴት? ምክንያቱም እንዳጀማመራችሁ ጥራቱን መጠበቅ ይቻላችሁ አልመሰለኝ። እኛ ከሱፐርማርኬት የከስተመር አስተያየት እየሰበሰብን በተደጋጋሚ ማሸጊያው ላይ ባለው ስልክ ቁጥር ብንደውልም አይነሳም። አልፎ አልፎ ቢነሳም ደግሞ እናስተካክላለን ነው እንጂ በተግባር አላየሁም። ቆይ አንቺ እዚህ ድርጅት ውስጥ በሽያጭ ሰራተኛነት ብትቀጠሪ ለድርጅቱ ምንድነው የምታደርጊው ነገር? ሽያጭ ላይ ብቻ ሳይሆን ጥራት ላይ ማተኮር አለብን ብዬ ስለማስብ መጀመሪያ ከአምራቾች ጋር ስብሰባ ማድረግ ይመስለኛል። አቤት። ምርታችን ጥራቱን አምነንበት መሰለኝ ለገበያ የምናቀርበው። ጥሩ። ጥራቱን እንደጠበቀ እንዴት መቀጠል አለበት የሚለውን እንነጋገራለን። ተጠቃሚዎች አማራጭ አጥተው ሳይሆን መርጣውን የሚገዙት ምርት እንዲሆን በወሬ ሳይሆን በተግባር እናሳያለን ማለት ነው። ድን ነው ተፈለፎች ንቁጣጥሩ እንዲሆንታችሁ። ይኸውልሽ የኔ መቤት፣ እኛን የሚቆጣጠር ሳይሆን ምርታችን ለማህበረሰቡ ተደራሽ እንዲሆን የሚያስተዋውቅልን ጎበዝ የሽያጭ ሰራተኛ ነው የምንፈልገው። ሌላ የስራ ተቆጣጣሪ ቦታ ሲኖረን ደግመን እንደውልሻለን። ምን? አልገባኝም። እንደውልሻለን። ማምረቻው ግን የት አካባቢ ነው? ለገጣፎ ነው። ምን ነው? ምናልባት አልፌ ከጠራችሁኝ ማምረቻ ቦታውን ባይ ደስ ይለኛል። እሺ፣ ለማንኛውም ጻፊዋ ጋር ትንሽ ጠብቂኝ። እሺ እሺ። እስኪ ደግሞ ሌላኛው አታኛ ትግባ። ስንት አይነት ሰው እንደሚመጣ ደግሞ እችኛዋ ምን ትለኝ? ዋው ቢሮአችሁ በጣም ነው የሚያምረው። እባክሽ ቁጭ በይ ቁጭ ቁጭ በይ። እሺ። መቼም እንደዚህ አይነት ፕሮፌሽናል ካምፓኒ አይቼ አላውቅም። ኦ ማይ ጋድ በጣም ነው የሚያምረው። እናመሰግናለን። በጣም እናመሰግናለን። በጣም ነው የሚያምረው። እቺ ምርታችን አይደለም ድርጅታችን ይብንላት በአንድ ቀን አሸጥ። እስኪ ሲቪዋን አቀብለኝ። እሺ። ኖ ኖ፣ ሲቪ ነው ያልኩ፣ የስራ የትምህርት ማስረጃ ያልኩ። አላስተዋወኩችም። እሱ ቅድም ተዋውቀናል። ከፎቶግራፉ ውጪ ማንነትሽን የሚገልጽ ሌላ ማስረጃ የለሽም? ባይ ዘ ወይ ቅድም ተገናኝተናል። እስኪ የህይወት ታሪክሽን ባጭሩ ንገሪኝ። ኦ ማይ ጋድ፣ ምን ነው አንተ ሳልሞት የህይወት ታሪክ ሊያስነብበኝ ነው እንዴ? እንዴ ተጫዋች ነሽ እባክሽ። እዛ ውስጥ የሆነ ወረቀት ነበር አይቼዋለሁ። እዚህ ጋር ያለው ፎቶግራፏ ብቻ ነው፣ የእሷን የወገብ ቅጥነት፣ የዳሌ ስፋትና የቁመቷን ልክ የሚያሳይ ብቻ ነው። ይሄ ደግሞ የሚያስፈልገው ለሞዴሊንግ ኤጀንሲ ነው እንጂ ያው እንደምታውቁት ስሜ አይዳ ነው። ሃይስኩል እንደጨረስኩኝ አንድ መልኬንና ቁመናዬን የወደደ ታዋቂ አርቲስት ክሊፕ ካላሰራሁሽ ብሎ በቃ ድርቅ አለ ማለት ነው። ኦ ማይ ጋድ እንዴት እንደተወደደ። ከዛማ እሱን ያዩ ብዙ ሰዎች እና ለማስታወቂያ ስራ ምናምን ይጠይቁኝ ጀመር ማለት ነው። ከዛ በቃ እኔም ሳላቅማማ ስራ ውስጥ ቀረሁኝ። እና ይሄን ይመስላል እንግዲህ። አዎ አዎ፣ በጣም ደስ ይላል። በጣም በጣም። እስኪ ወደፊት አላማሽስ ምንድን ነው? ያው በፊልምና በማስታወቂያ ስራ አንደኛ ተከፋይ መሆንና ከተማችን ንጹህ እንድትሆን የበኩሌን አስተዋጽኦ ማድረግ ነው። አይደል እንዴ? ዋው በጣም ጥሩ ነው። እኛ ደግሞ ይህን አላማሽን ለማሳካት ዝግጁ ነን። እስኪ ስለምታስተዋውቂው ምርትና ስለኛ ድርጅትስ ምን ያህል ታውቂያለሽ? የቱን ማለቴ? የእናንተን ማስተዋውቀው ማለት ነው። ኦኬ። ስለሱ ማለት
ግዴ ለማትጨነቂ እኛ በደንብ እናሳይሻለን። ምንም ችግር የለም አይደል? አዎ አዎ። ኦ ማይ ጋድ ውሬን አፍልቶት ነበር እኮ። እሺ እንዴት ነው ምርታችን የምታስተዋውቂው? በሶሻል ሚዲያ ብዙ ተከታዮች ስላሉ ምርቱን ይዤ ፎቶ እየተነሳው ለቅላቸዋለሁ። እና ደግሞ ምርታችሁን እየተጠቀምኩ ምናምን የሚያሳይ አለ አይደል? ቪዲዮዎች በቲክቶክ ምናምን እየሰራው ለቅላቸዋለሁ አይደል እንዴ? አዎ እንደዛ እንደዛ ነው እንትምለው። መቼም ከበቂ በላይ መስፈርታችሁን ማሟላ ይመስለኛል አይደል? ግን ስንት ነው መትከፍሉኝ? ስለሱ አላወራንም። ገና መቀጠርሽን ሳታውቂ? ይሄኛው ፈታኝ ግን ገና ሳይን ጀምሮ ጠምዶኛል። እናንተ ሁለታችሁ ባትወዱ ይኖር እኮ መቼም አያስቀጥረኝም ነበር። እዚህ ድርጅቱ ስልጣን ቢኖረኝ ኖሮ አንደኛ ማባረር እሱ ነበር። አይሱ ምን የምሬ ነው እኮ። እሱ እኮ አቶ ሙገስ ይባላል የድርጅቱ ባለቤት። አይዞሽ አትደንግጪ። የቱንም ያህል ቢዚ ብሆን አንቺ በየመንገዱ የምትጥይውን ቆሻሻ እየተከተልኩ ከመልቀም ወደ ኋላ አልልም። ያው ስራውን ስለሰሪው ሰጣሽው የለም። እባክሽ ውጪልኝ። ይኸውልሽ ይቅርታ፣ ሌላ ጊዜ ክፍት የስራ ቦታ ማስታወቂያ አግኝተሽ ማመልከቻ ስታስገቢ ታጠንቀቂሽ። እኛ ምርታችንን እንጂ ራሱን የሚሸጥ ብለን ማስታወቂያ አላወጣን። ባክሽ አንዴ ላስቸግርሽ። ውጪ የተቀመጠችውን ፋሲካን በሰፊ ልዩነት አሸንፈሽ ተቀጥረሻል በይልኝ። አያችሁ፣ በታሪኩ ላይ ለመረዳት እንደምንችለው መልክ ስላለንና አለባበሳችን ስላማረ ሳይሆን በስራው መስክ ተመራጭ የሚያደርገን እውቀታችንና ለስራ ያለን ፍላጎታችን መሆኑን መረዳት እንችላለን። በሌላ በኩል ደግሞ የመጽሐፉን ሽፋን አይተን መገመት እንደማንችል ሁሉ የሰው ልጅንም ከላይ ብቻ በማየት ማንነቱን መናገር እንደማንችል እንረዳለን። ይህ የምዕራፍ አንድ መዝጊያ ታሪካችን ሲሆን ታሪኩን ከወደዳችሁትና አስተማሪ ነው ብላችሁ ካሰባችሁ ለሌሎች ሼር በማድረግ አጋሯቸው። ሀሳብ አስተያየቶቻችሁን ደግሞ እንደተለመደው ኮመንት ላይ ጻፉልን። በምዕራፍ ሁለት አዳዲስ ታሪኮች እስክንገናኝ ድረስ ቸርን ሰንብት።